በአዲስ አበባ ከተማ አስተዳደር ስር በሚገኙ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች የ2014 ትምህርት ዘመን ትምህርት ዛሬ ተጀምሯል። ከንቲባ አዳነች አበበም የ2014 የትምህርት ዘመንን የመማር ማስተማር መርሃ ግብር በቀድሞ አጋዚያን በአሁኑ አዲስ ምዕራፍ የመጀመሪያ ደረጃ ትምህርት ቤት በመገኘት አስጀምረዋል። ከዚሁ ጋር በተያያዘ የጤና ሚኒስቴር ከአንድ ቀን በፊት በሰጠው ጋዜጣዊ መግለጫ ላይ በትምህርት ቤቶች ውስጥ የኮሮና ቫይረስ ስርጭትን ለመከላከል ሁሉም መምህራን ክትባት እንዲወስዱና ወላጆችና ተማሪዎችም ተገቢውን ጥንቃቄ እንዲያደርጉ መጠየቁ የሚታወስ ነው። የኮሮና ወረርሽኝ ስርጭት እየጨመረ በመጣበት በዚህ ወቅት የትምህርት ቤቶች መከፈት የቫይረሱን ስርጭት እንዳያባብሰው በትምህርት ቤቶች ውስጥ የኮሮና መከላከያ መንገዶች ያለመሰልቸት እንዲተገበሩም ተጠይቋል። እኛም በዛሬው ዕለት ትምህርት ከተጀመረባቸው ትምህርት ቤቶች መካከል በአቅራቢያችን ወደሚገኝ አንድ ትምህርት ቤት አቅንተን የትምህርት መጀመርን ለኮሮና ስርጭት መደረግ ይገባቸዋል ከተባሉ ጥንቃቄዎች አኳያ ለመመልከት ሞክረናል። ጥንቅሩ የትግስት ብርሃኔ ነው፣ እንዲያሰናድተዋለች። ከበር ላይ ይጀምራል ጥንቃቄው። በር ላይ ሲገባ ተማሪዎችም መምህራኖችም ሌሎችም የቢሮ ሰራተኞችም በሙሉ ሙቀታቸው ተለክቶ ተገቢውን የሆነ ሳኒታይዘር ተጠቅመው ነው የሚገቡት። ከበር ላይ ክፍል ከተገባም በኋላ የቢሮ ሰራተኞች ቢሮአቸው ከገቡ በኋላ ተማሪዎችም ክፍላቸው መምህራኖችም እንደዚሁ ከገቡ በኋላ ሳኒታይዘር ሳይለየን በኪሳችን ተማሪዎችም ዲስካቸው ላይ በማስቀመጥ በየክፍለ ጊዜው ንክኪም ካለ ከንክኪ በኋላ ሳኒታይዘር ይጠቀማሉ። ይሄን እናደርጋለን። ልጆችም በጣም ጠንቃቆች ናቸው። በጣም ነው ኃላፊነት የሚሰማቸው። እኛ እንኳን ብንቀርብ እነሱ ናቸው ቀድመው ያነቁናል። ከጤና ጥበቃ በወረደው መመሪያ መሰረት መምህራን እንዲከተቡ ታዟል። እኛም ይህንን መመሪያ አስተላልፈን አብዛኞቹ መምህራን ተከትበዋል። እዚህ በትምህርት ቤት አካባቢም በተሻለ መጠን ተማሪዎች ርቀታቸውን ጠብቀው እንዲገቡ ማክስ አድርገው ሳኒታይዘር እየተጠቀሙ እንዲውሉ እንትን ብለናል። ከዚህ በተጨማሪ ማንኛውም ሰው ማክስ ካላደረገ ወደ ትምህርት ቤት አይገባም፣ አገልግሎት አያገኝም። ሲገባም ሙቀቱ ተለክቶ ሳኒታይዘር አለ። ሳኒታይዘር በእጁን በደንብ እንትን ብሎ ነው ተቀብቶ ነው የሚገባው። ምልክት ቤት ውስጥ ከታየ ወይም የተያዘ ቤተሰብ ካለ ተማሪዎቹን አስቀድሞ ወደ ትምህርት ቤት እንዳያመጧቸው፣ ኢቭን ከመጡም በኋላ ትንሽ ለውጥ ካየን ወደ ክሊኒክ አለ የትምህርት ቤት ክሊኒክ፣ ወደዛ እንልካለን። ሙቀታቸው ይለካና ተደውለው ወላጆች መጥተው ይወስዷቸዋል። ተማሪዎች አሁንም ሁልጊዜም በሚኒ ሚዲያ ላይ መልእክቱ በየዕለቱ ይተላለፍላቸዋል። መጨባበጥን፣ እስክሪብቶም፣ ደብተርም ማንኛቸውም ነገር እንዳይዋዋሱ፣ መዋዋስ ካስፈለገ የግድ ከሆነ እስክሪብቶን፣ እርሳስን የመሳሰለ ነገር ካለ ሳኒታይዘር መጠቀም እንዳለባቸው ወደ ክላስ በሚገቡበት ጊዜና ከክላስ ወጥተውም ለመመገብ በሚቀመጡበት ጊዜም የሚኖራቸውን ስነ ስርዓት ሁሉ ጨምሮ መምህራኖቻቸው በየጊዜው በክፍል ውስጥም በዚህ በሚኒ ሚዲያም ትምህርቱ ይሰጣቸዋል። በ2014 ትምህርት ዘመን ኮቪድ-19 ወረርሽኝን እየተከላከልን የትምህርት ማህበረሰቡ በከፍተኛ ወኔና ትብብር በመከላከል የትምህርት ልማት ስራችን ከግብ ለማድረስ ይቻል ዘንድ መምህራን እንዲሁም መላው የትምህርት ማህበረሰብ የኮቪድ ክትባት እንዲወስድ ከመደረጉ ባለፈ ተገቢ የሆነ ቅድመ ዝግጅት በማድረግ ነው ዛሬ የመክፈቻ ስነ ስርዓት ላይ ተገኝተናል። በነገራችን ላይ ተመልካቾች፣ ይህንኑ የትምህርት መጀመርና የኮሮና ስርጭት መከላከል እንቅስቃሴዎችን ለመቃኘት በአቅራቢያችን ወደሚገኙ የመንግስት ትምህርት ቤቶችም አቅንተን የነበረ ቢሆንም ከሚመለከተው አካል ፈቃድ ማግኘት አለባችሁ በሚል ሙከራችን ሳይሳካ ቀርቷል።